am a fighter and not a quitter. I'm resigning. Good afternoon, everyone. Welcome. If this is not your first time, welcome back. ምስሉ ላይ የምትመለከቷቸው የታላቋ ብሪታንያ ወይም ደግሞ የእንግሊዝ ጠቅላይ ሚኒስተር ሲሆኑ ሰሞኑን በሰጡት መግለጫ ከስልጣናቸው በገዛ ፈቃዳቸው እንደለቀቁ አውቀናል ማለት ነው። ነገር ግን ከስራ ይለቀቅ ያለው ከማለታቸው በፊት ምን ብለው ነበር? I am a fighter and not a quitter በማለት ተናግረው ነበር። እዚህ ምስሉ ላይ የምትመለከቷቸው የቀድሞ የታላቋ ብሪታንያ ጠቅላይ ሚኒስተር ያው ሶስኪ መደብ ድረስ አሁንም የታላቋ ብሪታንያ ጠቅላይ ሚኒስተር ሆነው ይቆያሉ። ነገር ግን ከስራቸው መልቀቃቸውን ገልጸዋል። ነገር ግን ከስራቸው መልቀቃቸውን ከመግለጻቸው በፊት እኚህ ጠቅላይ ሚኒስተር ምን ብለው ነበር? I'm a fighter not a quitter ብለው ነበር ማለት ነው። ስለዚህ ፋይተር ምንለው ምን አይነት ሰው ነው? ወይም ደግሞ ለምሳሌ ራሳችንን I'm a fighter በምንልበት ጊዜ ምን ይያለን ነው? ፋይተር ብዙ ትርጉሞች አሉት። ለምሳሌ ፋይተርስ እንል ተዳባዳቢ ማለታችን ነው። ወይም ደግሞ ቦክሰኛም ነው ፋይተር ልንል እንችላለን። ሌላኛው ትርጉሙ ደግሞ በከባድ ሁኔታዎች ውስጥ ተስፋ የማይቆርጥ ሰው in spite of difficulties if you don't accept defeat you're a fighter ማለት ነው። ለምሳሌ ሽንፈታችሁን ማትቀበሉ ከሆነ ተስፋ ማቆርጡ ከሆነ you are a fighter ተብሎ ሊገለጽ ይችላል። ሊስትራስም እንደዛ ብለው ነበር የተናገሩት I'm a fighter and not a quitter. I am a fighter and not a quitter ብለዋል ማለት ነው። በሌላኛው ጎን quitter የሚለውን ስንመለከት ለምሳሌ if you are a quitter በቃ ሽንፈታችሁን ተቀበላችሁ አሜን ብላችሁ ትሄዳላችሁ እንደማለት ነው። ነገር ግን በዚህን ጊዜ ከእስራኤል ለቀቅ ያለው ከማለታቸው በፊት የኚ ጠቅላይ ሚኒስተር I'm a fighter and not a quitter ነበር ያሉት። እኔ በሽንፈትን የምቀበል ወይም ደግሞ በከባድ ጊዜዎች ውስጥ ተስፋ የምቆርጥ ሰው ሳልሆን I'm a fighter ተስፋ የማልቆርጥ ሽንፈትን የማልቀበል ሰው ነኝ እንደማለት ነው። እዚህ ጋር fighter እና quitter በተለያየ መልኩ pronounce ልታደርጉት ትችላላችሁ። አንደኛው ሁለቱም ጋር t sound አለ። ስለዚህ you can say I'm a fighter, I'm a quitter. Fighter, quitter. ሌላኛው ደግሞ በቅንፉ ደደ ጽፍ ያለውኝ አይደለ? አሜሪካኖች ብዙ ጊዜ I'm a fighter, I'm a quitter ብለው ነው pronounce የሚያደርጉት ter ሳይሆን ger። ስለዚህ you can say I'm a fighter and not a quitter ብላችሁ በዚህ መልኩ ይሄንን አረፍተ ነገር መጠቀም ትችላላችሁ። pronunciationንም በመትፈልጉ መልኩ መጠቀም። ከዛ እንደነገርኳችሁ እኚህ ጠቅላይ ሚኒስተር መጀመሪያ ምን ብለው ነበር? እስኪ አሁን ትዝ የሚላችሁ ከሆነ let me give you 2 seconds ምንድን ነበር ያሉት? በጣም አሪፍ I'm a fighter and not a quitter ነበር ያሉት አይደለ? እኔ በሽንፈትን የምቀበል ሰው ሳልሆን ተስፋ ሳልቆርጥ ያው በከባድ ጊዜዎች ውስጥ ነገሮችን ለማሸነፍ የምችል ሰው ነኝ አይነት ነገር ነው ትርጉሙ። ያንን ከተናገሩ በኋላ ግን ከስንት ቀን በኋላ እንደሆነ አላውቅም። ለማንኛውም ያንን ከተናገሩ በኋላ ምን አሉ? I'm resigning አሉ ማለት ነው። ለምሳሌ እናንተ ሰራላችሁ ይባል ተቀጥራችሁ ትሰራላችሁ እንበል። ከዛ ተቀጥራችሁ እየሰራችሁ ያለ ከዛ የሆነ ሳል ላይ መጣችሁ I'm resigning የምትሉ ከሆነ ስራዬን እየለቀኩኝ ነው ማለታችሁ ነው። ስራውን ስለቁ የዛ ሰራተኛ አይደላችሁ። I'm resigning. ስለዚህ ሰራውን በሚስለቁበት ጊዜ I'm resigning ብላችሁ ልትወጡ ትችላላችሁ። ስራዬን እየለቀኩኝ ነው እንደማለት ነው። ስለዚህ to resign ስራ መልቀቅ ተብሎ ይተረጎማል። በዚህን ጊዜ ያው መጀመሪያ ያሉት ነገር እንዳለ ቢሆንም I'm resigning ሲሉ ጠቅላይ ሚኒስተሪን ወይም ጠቅላይ ሚኒስተሪን አቁሜያለሁ እንደማለት ነው። ወይም ደግሞ በዚህ ጊዜ የእሳቸው ስራ ጠቅላይ ሚኒስተር መሆን አይደለ? በዚህ ጊዜ ስራቸውን ለቀዋል። ስለዚህ ስራቸውን መልቀቃቸውን ለመግለጽ I'm resigning ብለዋል። ስለዚህ እናንተ ስራችሁን የምትለቁ ከሆነ ኦር ደግሞ ሰው ለምሳሌ የሆነ ሰው ስራውን ከለቀቀ he's resigning ብለቱ ትችላላችሁ። ስራውን እየለቀቀ ነው እንደማለት ነው። I'm resigning በዚህ ጊዜ I'm a fighter and not a quitter. I hope you guys enjoyed this video. ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። And I guess I'm going to...